አይኖች ውስጥ ማየውን ፍራት ምንም አልደርኩት መመቤት عزيز አንተ ላይ የሆነ ነገር ከተፈጠረኝ ምንኖር አልችልም አው ታውቃለህ ሁሉንም ነገር ታውቃለህ በፍቃዴ እንዳላገባው እንደማላፈቅር عزيزን እንደምወደው ሁሉንም ነገር ታውቃለህ በጥይት መትቻለሁ ተኩሼብህ እንኳን እኔን ማግባት ሐሳብህን አልቀየርክም ነበር ያገባው ተገድጄ ነው የኔን ዓለም እሱ እንዳበላሸው እኔ ከደረስኩበት እኔም እሱም የሚወዳቸውን ሰዎች ዓለም አበላሽበታለሁ ይቅርታ ጌታዬ ኤፍናን የትናት ቆይ ምን ማለት ነው የትናት عزيز زاتر كسينوس كارب كمشتو سوس ساعت لي بيك أنا